ስለ መንፈስ ቅዱስ ስራ የመንፈስ ቅዱስ ስራ በአማኝ ህይወት ውስጥ ወይንም በሰው ህይወት ውስጥ የሚለውን እንመለከታለን። የመጀመሪያው ስራ የመንፈስ ቅዱስ ስራ የመጀመሪያው ስራ በሰው ህይወት ውስጥ ምንድነው ብትሉ ድነትን መስጠት ነው። ክርስትና የሚጀምረው ከየት ነው? ከድነት ነው። ሰው ትልቁ የእግዚአብሔር አጀንዳ የመንፈስ ቅዱስ አጀንዳ በምድር ላይ የሚሰራው ነገር መንፈስ ቅዱስ ሰዎች እንዲድኑ ነው፣ መዳንን እንዲያገኙ ነው ሰዎች። ስለዚህ ለዚህ ደግሞ መንፈስ ቅዱስ የሚሰራቸው ወሳኝ ነገሮች አሉ። አንደኛው ምን ነው ብትሉ ሰዎች ንስሐ እንዲገቡ መውቀስ ነው። ዮሐንስ ወንጌል ምዕራፍ 16 ከ8 እስከ 10 ባለው ላይ እነዚህ ነን። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ፣ ስለ ጽድቅም ወደ አብ ስለሚሄድ ከዚህ በኋላ ስለማታዩ። ምን ይላል? እሱ የተባለው ማን ነው? መንፈስ ቅዱስ ነው። እሱ እኔ ብሄድ ይሻላል። እሱ ደግሞ ሲመጣ ዓለምን ስለ ኃጢአት ምን ያደርጋል? ይወቅሳል። መንፈስ ቅዱስ በአንድ ጊዜ በሁሉ ቦታ የሚገኝ አምላክ ነው። አሜን። ስለዚህ የሰው ልጆች ባሉበት ስፍራ ሁሉ መንፈስ ቅዱስ አለ። ስለዚህ ምን ያደርጋል? ሰዎችን ይወቅሳቸዋል። በኃጢአታቸው እንዲጸጸቱ ያደርጋቸዋል። ኃጢአታቸውን እንዲያውቁ፣ ኃጢአታቸውን እንዲጸጸቱ፣ እንዲናዘዙ፣ ንስሐ እንዲገቡ ምን ያደርጋል? ይወቅሳቸዋል። ስለዚህ አንድ በዓለም ላይ የሰውን ልጅ የሚወቅስ ነገር ከሌለ ሰው በጣም አደገኛ ነው። ስለዚህ ማንም ሰውን መድረስ አይችልም። ሰውን እንዲህ ስታገኙት ነው መድረስ የምትችሉት እንጂ ሰው በውስጡ በጣም ጥልቅ ነው። ጥልቅ የሆነ ማንነት ያለው ነው። ያንን ደግሞ ማንም ሰውን አያውቅም። ሰውን የሚያውቀው ማን ነው ብትሉ መንፈስ ቅዱስ ነው። ሰው በጣም ጻድቅ መስሎ ሊታይ ይችላል። ምንም አይነት ኃጢአት የሌለበት መስሎ ሊችል ይችላል። ግን ሰው ማን እንደሆነ የሚያውቀው ማን ነው? እግዚአብሔር ነው፣ መንፈስ ቅዱስ ነው። ስለዚህ ሰውን ምን ያደርጋል? ይወቅሳል። ሲወቅሳችሁ ያያችሁ መንፈስ ቅዱስ ይወቅሳል። የሚወቅሰን ምን እንድንሆን ነው? ንስሐ እንድንገባ ነው። በኃጢአታችን እንድንጸጸት። ንስሐ መግባት ራሱ ምን እንደሆነ ታውቃላችሁ? ኃጢአትን ማወቅ። አንዳንድ ሰው ዝም ብሎ ንስሐ ይገባል። ያ አይደለም። ኃጢአታችንን አውቀን ነው ንስሐ መግባት ያለ። ኃጢአትን ማወቅ፣ ስለሰራነው ኃጢአት መጸጸት። ያ ብቻ አይደለም፣ መናዘዝ፣ ኃጢአትን መናዘዝ። ከዛ ደግሞ ምን ማድረግ? መተው። እነዚህ አራት ነገሮች አሉት ንስሐ። ኃጢአትን ማወቅ፣ መጸጸት፣ መናዘዝ እና መተው ናቸው ንስሐ። ስለዚህ እንዲህ እንድናደርግ መንፈስ ቅዱስ በእኛ ህይወት ውስጥ አንድ ትልቅ ስራ ይሰራል። ክብር ለኢየሱስ ይሁን። ሁለተኛው ደግሞ መንፈስ ቅዱስ በድነት ስራ ውስጥ የሚሰራው ዳግም ልደትን ይሰጣል። መንፈስ ቅዱስ ዳግም ልደት፣ ሰዎች ዳግም ልደት እንዲያገኙ ያደርጋል። ጌታ ኢየሱስ ይህንን ተናግሯል። ኒቆዲሞስ ወደ እሱ በመጣ ጊዜ ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 3:5 ላይ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም። እና እንዴት ነው ሰው መወለድ የሚችለው ብሎ ሲጠይቀው፣ ይሄ ሰው በጣም የተማረ ሰው ነው፣ የህግ ምሁር ነው፣ መጽሐፍ ቅዱስን የሚያውቅ ነው፣ ብሉይ ኪዳንን እጅግ ያጠና ሰው ነው። ማጥናት ብቻ አይደለም፣ የሚያስተምር ሰው ነው። ትልቅ መንፈሳዊ እውቀት ያለው ሰው ነው። ግን አንድ ነገር ይቀረዋል። ምንድን ነው እሱ? ድነት ይቀረዋል። ዳግም መወለድ ይቀረዋል። ስለዚህ ጌታ ኢየሱስ ክርስቶስ ዳግም መወለድ አለብህ አለው። ይሄ አስተምሮ በጣም ለየት ያለ አስተምሮ። ሰው እንዴት ዳግመኛ ሊወለድ ይችላል? ሰው የሚያውቀው ሳይንስ የሚያውቀው ሰው አንድ ጊዜ ሲወለድ ነው የሚያውቀው። ግን ሳይንስ የማያውቀው ሌላ መወለድ አለ። መጽሐፍ ቅዱስ የሚነግረን የእግዚአብሔር ቃል የሚነግረን ሌላ መወለድ አለ። አሜን በሉ። ይህም መወለድ ያልተወለደ ሰው ወደ እግዚአብሔር መንግስት ሊገባ አይችልም።
ከእናትና ከአባት ብቻ ስለተወለድክ ወደ እግዚአብሔር መንግስት አትገባም። የምትገባው ግን ዳግመኛ ስትወለድ ነው። የምትወለደው ደግሞ በምንድን ነው? በመንፈስ ነው። ክብር ለኢየሱስ ይሁን። አያችሁ፣ ሰው የሰው ልጅ ለመሆን በምን ከምን ይወለዳል? ከሰው ይወለዳል። ሰው የእግዚአብሔር ልጅ ለመሆን ደግሞ ከእግዚአብሔር መንፈስ ምን ይሆናል? አዲስ ፍጥረት ሆኖ ይወለዳል። ሃሌሉያ። ያ አሮጌው ማንነታችን፣ በኃጢአት የተጨማለቀው ማንነታችን ክርስቶስ ኢየሱስን ስናምነው ምን ሆነን እንወለዳለን? አዲስ ፍጥረት ሆነን እንወለዳለን። እንዴት ነው የራሱ አዲስ ፍጥረት ሆነን መወለድ የምንችለው? እምነትስ ራሱ ምንድን ነው ብለን ስንመለከት ጌታ ኢየሱስ ክርስቶስ በምሳሌ ተናገረ። ሙሴ በምድረ በዳ ላይ እባብ ሰዎችን ይነድፋቸው ነበር፣ እግዚአብሔርን ስለበደሉ ሰዎች። ስለዚህ እግዚአብሔር ደግሞ ሙሴን ምን አለው? በትልቅ ከፍታ ማማ ላይ አንድ የናስ እባብ ምን አድርግ? ስቀል አለው። ያንን የተሰቀለውን እባብ ማንም የተነደፈ በመርዛማው እባብ የተነደፈ ይህን የተሰቀለውን እባብ ሲመለከት ምን ይሆናል? ከዛ ከመርዙ ምን ይሆናል? ይድናል። ስለዚህ የሰው ልጆች በእርሱ በማመን ይድኑ ዘንድ የሰው ልጅ ደግሞ ምን ሊሆን ይገባዋል? ሊሰቀል ይገባዋል። ወደ ኢየሱስም የሚመለከት ሰው ሁሉ በእምነት ኢየሱስ ክርስቶስ ስለ እኔ ተሰቅሎልኛል ብሎ የሚመለከት በእምነት በመንፈሳዊ ዓይን የሚመለከት ሰው በእምነት ምን ይሆናል? ይድናል። አሜን፣ ሃሌሉያ። አየት መዳን በእምነት ብቻ ነው፣ በእኛ ካልኩሌሽን አለ። እነዛ ሰዎች ምንም አይነት ነገር አልሰሩም፣ ግን የሰሩት ነገር ምንድን ነው? ይሄን እባብ እዩ ተባሉ፣ አዩ። እኔና እናንተ ደግሞ ማየት የሚገባን ማንን ነው? የተሰቀለውን ኢየሱስን ነው። እሱን ስንመለከት በሕይወታችን ውስጥ ለውጥ ይመጣል። ይሄ ሕይወት ደግሞ የሚከናወነው በማን ውስጥ ነው? ኢየሱስ ክርስቶስ። ይሄ ድነት የሚባለው ምንድን ነው? ኢየሱስ ክርስቶስ ሰዎችን በመንፈስ ቅዱስ ውስጥ ማጥመቅ ነው። ይሄ ዳግም መወለድ ነው። በመንፈስ ቅዱስ ስንወለድ የማን ልጆች እንሆናለን? የእግዚአብሔር ልጆች እንሆናለን። መንፈስ ግን አልሆንም። መንፈስ ናችሁ? መንፈስ አላላችሁ፣ ግን የማን ልጆች ናችሁ? ከመንፈስ የተወለዳችሁ በአካል ያላችሁ የእግዚአብሔር ልጆች ናችሁ። ሌላው ከኃጢአት መቀደስ ነው። መንፈስ ቅዱስ ከኃጢአት ይቀድሳል። በደህንነት ስራ ውስጥ አንደኛ ቆሮንቶስ ምዕራፍ 6 ከ8 እስከ 11 ብትመለከቱ ብዙ የኃጢአት አይነቶችን ይዘረዝራል። እዛ ቦታ ላይ ይዘረዝርና በኋላ ላይ ቀጥሎ ደግሞ ምንድን ነው የሚለው? ምዕራፍ 6 ላይ ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝራዎች ወይም ቀላጆች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግስት አይወርሱም። እንዲህ የሚያደርጉ ሰዎች የእግዚአብሔርን መንግስት አይወርሱም። ከእናንተ አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አሜን። በሁለት መንገድ ነው የምንጸድቀው። አንደኛው በክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ሌላ ደግሞ በመንፈስ ቅዱስ ነው። በአምላካችን መንፈስ ምን ሆናችኋል? ታጥባችኋል። እኛ እናውቅም፣ ግን ይሄ መንፈስ ስንወለድ በሱ ኃጢአታችንን ምን ያደርጋል? ያጥበዋል፣ ይቀድሰናል። በእግዚአብሔር ፊት ንጹዎች ሆነን እንድንገኝ ያደርገናል። ማን? መንፈስ ቅዱስ። ያ ብቻ አይደለም። መንፈስ ቅዱስ ንስሐ እንድንገባ መውቀስ፣ ዳግም ልደት መስጠት፣ ከኃጢአት መቀደስ፣ በመንፈስ ቅዱስ መታጠብ፣ በመንፈስ ያትመናል። ክብር ለኢየሱስ ይሁን። የኤፌሶን መጽሐፍ መልእክት ላይ 1:13 ላይ እናንተ ደግሞ የእውነትን ቃል ይሁን የመዳናችን ወንጌል ሰምታችሁ ደግሞ በክርስቶስ ኢየሱስ
አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ሃሌሉያ አሜን። በመንፈስ ቅዱስ ምን ሆናችሁ? ታተማችሁ። አንድ ደብዳቤ ትክክለኛ ደብዳቤ ነው የሚባለው ምን ስኖረው ነው? ማህተም ስኖረው ነው። ማህተም ከሌለው ግን ያ ደብዳቤ ትክክለኛ ደብዳቤ ሊሆን አይችልም። የተማሪዎችን ካርድ ተመልከቱ። ከአንደኛው ክፍል ወደ አንደኛው ክፍል ፓስ ተብሎ ሲጻፍ ምን አለ? የትምህርት ቤቱ ምን አለ? ማህተም አለበት። እኔና እናንተ ደግሞ ከዓለም ወደ ክርስቶስ ስንመጣ ያለፍንበት የተሻገርንበት ወደ እግዚአብሔር መንግሥት የምንገባበት በእኛ ላይ አንድ የታተመ ማህተም አለ። ሃሌሉያ። ያ የምን ማህተም ነው? የመንፈስ ቅዱስ ማህተም ነው። ይኸውላችሁ ክርስቶስ ኢየሱስን ባመኑ ሰዎች ላይ አንድ ማህተም አለ። ያ ማህተም እንደሆነ ታውቃላችሁ? የርስታችሁ መያዣ ነው። ኢየሱስ ጌታ ነው። እዛው ክፍል ላይ እንደዚህ ነው የሚለው፣ እርሱም ይላል፣ እርሱም የርስታችሁ መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል። እግዚአብሔር ይህንን ማህተም ስመለከት በሰማይ ደስ ይለዋል። ደስ እግዚአብሔር ትልቅ ደስታ የሚሰማው ምስጋና በእሱ ዘንድ የሚሆነው በእያንዳንዳችን ሕይወት ላይ ይህንን ማህተም ሲመለከት። ሃሌሉያ። የደሙ ማህተም በግንባራችን አለ። የመንፈስ ቅዱስ ማህተም በልባችን ላይ ታትሟል። እኛ የማንን? የክርስቶስ ነን። ያ ብቻ አይደለም፣ በደህንነታችን ውስጥ መንፈስ ቅዱስ የሚሰራው ነገር ምንድን ነው? መዳናችንን ያረጋግጥልናል። በጣም ብዙ ሃይማኖቶች አሉ፣ የእግዚአብሔር መንግስት ስለ መግባታቸው የማያውቁ በጣም ብዙ ሃይማኖቶች አሉ። ግን በክርስቶስ ኢየሱስ ዳግም የተወለዱ ሰዎች ስለ መዳናቸው እርግጠኛ የሚያደርግላቸው ማን ነው ብትሉ፣ መንፈስ ቅዱስ ነው። ሮሜ ምዕራፍ 8 ከ14 እስከ 16፣ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና የባርነት መንፈስ አልተቀበላችሁም። በጌታ በኢየሱስ ስም እስቲ ወደ ኋላ አልመለስም በሉ። እስቲ ለምን የልጅነት መንፈስ ነው የተቀበልከው? የባርነት መንፈስ፣ የኃጢአት ባርነት፣ የዓለም ባርነት፣ የሰይጣን ባርነት መንፈስ አልተቀበልንም። የምን መንፈስ ተቀብለናል? የልጅነት መንፈስ ተቀብለናል። ምን እንድን አባ አባ ብለን እስቲ አባ በሉ። እስቲ ሃሌሉያ። ይሄ ማንም ሰው አባ ሊል አይችልም። የልጅነት መንፈስ የተቀበለ ሰው ብቻ ነው። ህፃናታችን እኛ የወለድናቸው ህፃናት ምን ይላሉ? ወደ እኛ መጥተው አባ አባ። ለምን ወለዳችኋላ? የተወለደ ሰው እነዚህ ነው። የተወለዳችሁ ደስ ይበላችሁ። ስለዚህ እንደዚህ ይላል፣ የእግዚአብሔር ልጆች መሆናችንን ይላል ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራልን። ለውስጥ መንፈሳችን ነው የሚመሰክረው። አንተ በቃ ምን ሆነሃል? ኦልሬዲ ድነሃል። እስቲ መንፈስ ቅዱስ የሚመሰክርላችሁ ስለ መዳናችሁ ራሱ መንፈስ ቅዱስ ድነሃል፣ በቃ ውስጤ ድኗል ካላላችሁ፣ ኑ እዚህ ጋር ጌታ ትቀበላላችሁ። እውነቴ ነው ኮሚላችሁ። ዝም ብላችሁ በውርስ የመጣችሁ ሰዎች ካላችሁ፣ ስለ መዳናችሁ እርግጠኛ ካልሆናችሁ ዛሬ ትቀበላለች፣ ችግር የለውም። ኢየሱስ ጌታ ነው። የመዳን ቀን መቼ ነው? ዛሬ ነው። እኔ ከልጅነት ጌታ አልተቀበልኩም። አባቴ ክርስቲያን ስለሆነ እናቴ ክርስቲያን ስለሆነች እኔም ክርስቲያን ሆነ አይሆንም። እንደዛ አንተ ራስህ ከእግዚአብሔር መንፈስ ጋር ኮኔክሽን መፍጠር አለብህ። ዳግም በእግዚአብሔር መንፈስ መወለድ አለብህ። አንተ የቃል ኪዳን ልጅ መሆን አለብህ። ቃል ኪዳን በአንተና በእግዚአብሔር መካከል አዲሱ ኪዳን መፈጸም አለበት። ያኔ ነው የልጅነት መንፈስ በውስጥ የሚገባው። ሃሌሉያ። እንደውም በስጋ ከተወለድነው ልጅነት ይልቅ ይሄ በመንፈስ የተወለድነው ልጅነት ይለያል። በስጋ የተወለድነው ልጅነት ለያይቶናል። ይሄ በመንፈስ የተወለድነው ልጅነት ግን ሁላችንም እኩል አድርጎናል። የአንድ አባት ልጆች አድርጎናል። የሰማይ ዜጋዎች አድርጎናል። ሃሌሉያ። የክርስቶስ ልጆች አድርጎናል። የሰማይ መንግሥት ወራሽ አድርጎናል። ልጆች ከሆናችሁ ይላል ምን ይላል? የእግዚአብሔር ወራሾች ናቸው። የመንግሥት ሰማይ እኮ አይደለም የምትወርሱት፣ ራሱ እግዚአብሔርን ትወርሱታላችሁ። አሜን።
ራሱ እግዚአብሔርን ከወረሳችሁት የእግዚአብሔር የሆነ ሁሉ የማን ነው? የእናንተ ነው። ራሱ እግዚአብሔርን ስትወርሰው የእግዚአብሔር የሆነ ነገር ሁሉ ያንተ ነው። ደስ ይለኛል። ለካ እኔ እግዚአብሔርን ወርሼዋለሁ። እግዚአብሔርን የወረሳችሁ ሰዎች ደስ ይበላችሁ። የእግዚአብሔር የሆነ ነገር ሁሉ ከእግዚአብሔር የሚመጣው በረከት ሁሉ ወደት ይመጣል? ወደ እናንተ ይመጣል። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ ድህነታችን ላይ ይሰራል። አንዱ የመንፈስ ቅዱስ ስራ አንድ ነገር ልንገራቸው፣ ጌታ ኢየሱስ ክርስቶስ በምድር ላይ እንደነበረ ሁሉ ዛሬ መንፈስ ቅዱስ በመካከላችን አለ። ታውቃላችሁ፣ ያን በሰዎች መካከል ጌታ ኢየሱስ ይመላለስ እንደነበረ አሁንም በቤተ ክርስቲያን ውስጥ የሚሰራው ማን ነው? መንፈስ ቅዱስ ነው። ይህንን የደህንነት ስራ ይሰራል። ሁለተኛውም ክፍል ቶሎ ቶሎ ተናገረ ሊጨርስ፣ ሁለተኛው የመንፈስ ቅዱስ ስራ አንደኛው የድነት ስራ መስራት ነው። ሁለተኛው ለመንፈሳዊ እድገት መስጠት ነው። መዳን ብቻ አይበቃም። አንድ ዛፍ ከተተከለ ምን መሆን አለበት? ማደግ አለበት። ማደግ ብቻ አይደለም፣ ምን ማለት አለበት? ፍሬ ማፍራት አለበት። ስለዚህ መንፈስ ቅዱስ እኛን ወደ ደህንነት አምጥቶ ብቻ አይተወንም። ምን ያደርገናል? መንፈሳዊ ህይወታችንን ያሳድገናል። አንደኛው የሚያሳድገን ምን በማድረግ ነው ብትሉ፣ መንፈሳዊ ህይወታችንን በመለወጥ ያሳድገናል። በጣም ብዙ ሰው ከመንፈስ ቅዱስ ጋር በጣም የጠበቀ ግንኙነት ስለሌለው በመንፈሳዊ ህይወቱ ለውጥ የለውም። የቃል ክርስትና ነው ያለው፣ የህይወት ክርስትና የለውም። የተግባር ክርስትና የለውም። ስለዚህ የተግባር ክርስትና የሚኖረው ምን መቼ ነው ብትሉ፣ ውስጣችን ሲለወጥ ነው። አንድ ኮምፒውተር የላኛው ይሄ ፊዚካል ፓርቱ አለ፣ እንደገና ደግሞ ሶፍት አለ፣ ሶፍትዌሩ አለ። ያ ሶፍትዌሩ ከሌለ ውስጥ ያለው የላኛው ብቻ ሊሰራ ይችላል? አይችልም። ሶፍትዌሩ ነው የሚቀየረው። ስለዚህ በእኛ ውስጥ ያለው ልባችንን ምን ያደርገዋል? ይቀይረዋል። እንደዚህ ነው የሚለው ሮሜ ምዕራፍ 2:29 ላይ እንደዚህ ይላል፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። በስውር አይሁዳዊ የሆነ በመገረዝ በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም። አይሁዳውያን የሚያምኑት ትክክለኛ አይሁዳዊነት የሸለፈት መገረዝ ነው። ለምን? በብሉይ ኪዳን የቃል ኪዳን ምልክት እሱ ስለሆነ። አሁን ግን በአዲስ ኪዳን የትክክለኛው መገረዝ ሸለፈት መገረዝ አይደለም። ጳውሎስ እንደዚህ አለ፣ ያልተገረዛችሁም ብለው የሚያውቋችሁ ሰዎች መተማወቅ ብቻ ሳይሆን እንዳለ መገረዝ ብቻ ሳይሆን እንዳለ ምን ይሆኑ? ይቆረጡ። መዳን ይቻላል አይቻልም? ጳውሎስ ትክክለኛው መገረዝ ሸለፈት መገረዝ ሳይሆን የልብ መገረዝ ነው ይላል። ይህንን ደግሞ የልብ መገረዝ የሚሰራው ማን ነው? መንፈስ ቅዱስ። ብዙዎቻችን እኮ የምናስቸግረው ልባችን ስላልተገረዘ ነው። ልቡ ያልተገረዘ ሰው ከውስጡ የሚወጣ ምን እንደሆነ ታውቃላችሁ? ቅናት፣ ምቀኝነት፣ ክፋት፣ እነዚህ የልብ ሸለፈቶች ናቸው። ተንኮል፣ ነፍስ መግደል፣ ኃጢአት፣ ዝሙት፣ እርኩሰት፣ ሌብነት፣ እነዚህ የልብ ምንድን ናቸው? ሸለፈቶች። ያንን ሸለፈት ነው ውስጥ ገብቶ የሚሰርዘው፣ የሚቆርጠው፣ የሚያስወግደው። ከልባችን ውስጥ ኃጢአትና ኃጢአተኝነትን ማስወገድ ነው። ኃጢአት ብቻ ከተወገደ ትክክል አይደለም። ኃጢአተኝነትን መወገድ አለበት። ብዙ ሰው ኃጢአተኛ ነኝ ይልና ኃጢአት አቁም ያለናል፣ ግን ኃጢአተኛ ከኃጢአት ነፃ ስለመውጣቱ አያውቅም። መንፈስ ቅዱስ ውስጥን ይገርዝና ኃጢአት ንጹህ ነው ይላል። ክብር ለኢየሱስ ይሁን። ኃጢአትን እንድንሰራ እንዳንሰራ ኃይል መስጠት ነው። ሮሜ ላይ ምን ይላል መሰላችሁ? ሮሜ ላይ ጳውሎስ ይላል ከዚህ ከስጋዬ ከዚህ ከፈራሽ ስጋዬ ማን ያድነኛል ይላል። ለምን? የማልፈልገውን ነገር ሳደርግ ይገኛለሁ ይላል። አልፈልገው ማድረግ የማልፈልገውን የግድ ይሄ ስጋዬ ሳደርግ ይገኛለሁ። እንዴት ነው ከዚህ ስጋዬ መዳን የሚችለው ብለው ከራሱ ስጋ ጋር ጳውሎስ ይታገላል።
ያንን ይታገልና ምዕራፍ 8 ላይ ግን አንድ ትልቅ ነገር ይነግረናል። ሃሌሉያ። ያ ምን ነው ብትሉ በክርስቶስ ኢየሱስ ሮሜ ምዕራፍ 8 ካንዲስ ከሁለት በክርስቶስ ኢየሱስ ያሉት አሁን ሁነኔ የለባቸው ነብይ ብትሉ በክርስቶስ ኢየሱስ ያለው የህይወት መንፈስ ሃሌሉያ ከኃጢአት ከሞት አርነት አውጥቶኛል። ሶስት ህጎች አሉ። አንደኛው የሞት ህግ ነው። አንደኛው የኃጢአት ህግ ነው። ሁለተኛው የሞት ህግ ነው። ይህንን የኃጢአትና የሞትን ህግ የመንፈስ ህግ ይመጣና ምን ያደርገዋል? ሽነቅልና ከራችን ላይ ያስወግደዋል። አሌሉያ። የኃጢአት ህግ ምን ይላል መሰላችሁ? ትሞታለህ ነው። የሞት ህግ ደግሞ ምን አይነት ህግ ነው? የዘላለም ፍርድ ነው። የመንፈስ ህግ ደግሞ ይመጣላ ከዚህ ከሞት ህግና ከኃጢአት ህግ ምን ያደርገናል? ከሞት ህግ ከኃጢአት ህግ ያወጣናል፣ ጉልበት ይሰጠናል። በመንፈስ ብትመላለሱ እግዚአብሔርን ደስ ታሰኙታላችሁ፣ በስጋ ብትመላለሱ ግን እግዚአብሔርን ታሳዝኗላችሁ። ይሄ ክርስቶስ ኢየሱስን ከሞት ያስነሳው መንፈስ እንዴት ለእኛ በኃጢአት ለሞተው ስጋችን እንዴት ህይወትን አይሰጠውም ይላል። ሃሌሉያ። በኃጢአት የሞተው በኃጢአት የደነዘዘ ባለፈው ከነቁሙ ጋር ስንማር ነበር። እንደዚህ የስህተት አስተማሪዎች ከስህተት የተነሳ አእምሯቸው፣ ህሊናቸው ደንዝዘዋል። ስለደነዘዘ ሃይማኖትን ይክዳሉ በመጨረሻ ዘመን ብሎ ጳውሎስ ይናገራል። መንፈስ ቅዱስ ሲመጣ ይህንን የደነዘዘውን ማይንድ ምን ማድረግ ይችላል? መቀየር ይችላል። ሃሌሉያ። ያኔ ነው ክርስትና የሚገባን። አሜን። ያ ብቻ አለም፣ ይህን ህይወት መቀየር ብቻ አለም፣ ማጽዳት፣ ህይወትን ማጽዳት ብቻ ሳይሆን ይሄ ህይወት ፍሬ እንዲያፈራ ማድረግ ነው። ያ ፍሬ ምንድን ነው ብትሉ የመንፈስ ፍሬ ነው። ሁለተኛው መንፈሳዊ ህይወታችን አደገ የሚባለው ውስጣችን ሲቀየር ነው። መንፈሳዊ ህይወታችን ሲቀየር ነው። ሁለተኛው ደግሞ መንፈሳዊ ፍሬ ስናፈራ ነው። መንፈሳዊ ፍሬ ካላፈራ መንፈሳዊ ህይወታችን ማደጉ መገለጫ የለውም። ገላትያ ምዕራፍ 2:5-22 ላይ ምንድን ነው ብለው የመንፈስ ፍሬ ፍቅር፣ አሜን፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። እነዚህን ድንቅ የሆኑ ነገሮችን በሕይወታችን ውስጥ ምን ያደርጋል? እንድናፈራ ያደርገናል። እነዚህ ነገሮች ደግሞ ከእግዚአብሔር ጋር ጤናማ ህይወት እንዳለንና ከሰዎች ጋር እርስ በርስ ጤናማ ህይወት እንዳለንና እኛ ራሳችን ውስጣችን ጤናማ እንደሆንን መገለጫዎች ናቸው። ጤናማ ያልሆነ ሰው ፍቅር አለ የለም፣ ፍቅር የለም። ጤናማ ሰው ነው ፍቅር የሚኖረው። ከእግዚአብሔር ጋር ጤናማ የሆነ ሰው ደስታ አለው፣ ሰላም አለው። ክብር ለኢየሱስ ይሁን። ከሌላ ሰው ጋር ደግሞ ትዕግስት፣ ቸርነት፣ በጎነትን ያደርጋል። ከእግዚአብሔር ጋር እምነትን ይለማመዳል፣ የዋህነትን ከሌሎች ጋር። ሌላው ደግሞ ራስንም ይገዛል። በቃ የመንፈስ ፍሬ ያለው ሰው ሁል ጊዜ በሚመጣው ንፋስ ሁሉ ተነድቶ አይወሰድም። የሚያየው ነገር ሁሉ አይወስደውም። የሚሰማው ነገር ሁሉ አይወስደውም። ዛሬ ዓለም በማሰማትና በማሳየት ብዙ ወጣቶችን እየሳበች ነው ያለችው። አንድ ነገር ልንገራቸው፣ ስጸልይ እግዚአብሔር ያለኝ እንደዚህ በላቸው፣ ከባቢሎን ውጡ በላቸው። ከባቢሎን ውጡ ያልወጣችሁ ልጆች አላችሁ በእግዚአብሔር ቤት ውስጥ ያላችሁ። ነገር ግን አንድ